Salam salam, እንዴት ናችሁልኝ? ደህና ናችሁ ወይ? ዛሬ ቀን የአሞንጋስ ጫውት በጣም ቀላል ነው። ብዙ ሰው ለምን ግራንድ ገተገባ አላቅም ግን በጣም ቀላል ጫዋታ ነው። ላይክ አሳያችኋለሁኝ። በዛ ላይ ደግሞ የኢቲ አሞንጋስ አለ እሱን ጆይን አርጋችሁ በዲስኮርድ ያወራና እየተግባባን እንጫወትበት መካኒዝም ፈጥራለን ቢያስባለሁኝ። ላሁን እንዴት መጫወት እንደምንችል አሳያችኋለሁ። ሌሞን ላይ መሆን አለባችሁ። እሺ እንግባ። ኦንላይን እንጫናለን ፋይን ጌም ላሁን ስለሆነ ማለት ነው። ላይክ እንጂ ክሬት አዲስ ክሬት ጌም ማድረግ ይችላልላችሁ ወይም ደግሞ ክሬት የተደረገ ፓስወርድ ከተሰጣችሁ ደግሞ ኢንተር ኮድ ብላችሁ መፈለግ ይችላልላችሁ። ስለዚህ አንዱ ጋር ልግባ። ማፖች አሉ። ለምሳሌ እዚህ ከመጣያቸው ቀያዮች ሌላ አይነት ማፕ ናቸው። ሰማያዊ አረንጓዴ አሚን አረንጓዴ ደግሞ ሌላ አይነት ነው። ላይ ያለው ማፕ ደ ስኬልድ ሚርሃብ እና ፖሉስ የሚባሉ ማፖች አሉ። እነሱን መርጣችሁ ትገባላችሁ። ኢምፖስተር የሚለው ደግሞ አንድ ኢምፖስተር ወይስ ሁለት ኢምፖስተር ወይስ ሶስት ኢምፖስተር ይላል። እዚህ ጋር አንድ ማየት ያለባችሁ አንድ መገንዘብ ያለባችሁ ነገር ጌሙ ሁለት አይነት ጨዋታ ነው ያለው። አንደኛ ኢምፖስተር ሆናችሁ፣ አንደኛ ክሬውሜት ሆናችሁ። ያ ማለት ኢምፖስተር ማለት ላይክ ጠላት ወይም ደግሞ ከዛ ግሩፕ ላይ የሌለ አካል ወይም ደግሞ ምንድነው የሚባለው በአማርኛ መጤ እንደማለት ነው። ስለዚህ እዛ ጠላት ወይም ደግሞ ክሮሜት ነው የምትሆኑት። ግን ክሮሜት ስትሆኑ ለምሳሌ 10 ሰው አንድ ግሩፕ ላይ ጆይን ካረገና ከ10ሩ ሰው አንድ ኢምፖስተር ይኖራል። ግን እናንተ አታቁትም የትኛው ኢምፖስተር እንደሆነ። ስለዚህ እንዴት ነው የምታቁት? ያ ኢምፖስተር ከሆነ እናንተ ክሮሜት ከሆናችሁ ማለት ነው። ስለዚህ 9 ክሮሜት አለ፣ አንድ ኢምፖስተር አለ። 9ኛችሁም ትጫወታላችሁ። አሚን 10ሩም እዛ ግሩፕ ላይ ይጫወታል፣ እዛ ማፕ ላይ ይጫወታል። ግን ኢምፖስተሩ ማን እንደሆነ አይታወቅም። መጻጻፍ አትችሉም፣ እየተጫወታችሁ መጻጻፍ አትችሉም ምናምን። ስለዚህ ስትጫወቱ ላብራቶሪ አሚን የማፖቹ ስሞች አሉ፣ ላብራቶሪ ኦር ምናምን ብዙ ነው ያለው። ሰው ተገሎ ካገኛችሁ ሪፖርት ታደርጋላችሁ። ስለዚህ ሪፖርት ስታደርጉ ወይም ደግሞ ዴድ ባዲ ሬድ በተን ስትጫኑ ሁላችሁም ተሰበሰቡና ዲስከስ ታደርጋላችሁ። ለምሳሌ ያየ ሰው ከሆነ አሁን ቀይ ሰማያዊ ቀይን ከገደለ ስለዚህ ሰማያዊ ኢምፖስተር ነው ማለት ነው። ካያችሁት ካላያችሁት ደግሞ ዲስከስ አርጋችሁ የገደለውን ሰው ወይም ደግሞ ኢምፖስተሩን ታወጣላችሁ ማለት ነው። የዛኔ ኢምፖስተሩን ቮት አርጋችሁ ቮት ማለት አሁን 9ኞቻችሁ ሚኒመም 3 ሰው ምናምን 4 ሰው ምናምን ከተመረጠ ከመረጡት ያ ሰውዬ ይወጣል ዘንድ አሸንፋላችሁ ማለት ነው። አንደኛ አሁን የነገርኳችሁ ስለ ክሬሜቱ ናችሁ ስትጫወቱ ነው። ከዛ ክሬሜቱ ናችሁ ስትጫወቱ ደግሞ ምን ታደርጋላችሁ? ለማሸነፍ ኢምፖስተሩን ማግኘት ብቻ አይደለም አሉ ታስኮች አሉ። ታስኮቹን እየሄዳችሁ ለምሳሌ መጠገን ሊሆን ይችላል፣ የሆነ ነገር ፕሮጀክት መስራት ይሆናል ምናምን። እነሱን በመስራት 100% ፉሊ ከሰራችሁ ታሸንፋላችሁ ማለት ነው። ሁለተኛ ኢምፖስተር ሆናችሁ ስትጫወቱ ደግሞ ኢምፖስተር ናችሁ ይላችኋል ጌሙ ላይ ማለት ነው። ካያችሁት ኢምፖስተር ስትሆኑ ደግሞ መመሳሰል ነው ያለባችሁ። ገባችሁ? ታስክ ምሰሩ ትመስላላችሁ ምናምን። ብቻውን ያገኛችሁን ሰው ጸጥ አርጋችሁ ከፈለጋችሁ ራሳችሁ ቶሎ ሪፖርት ታደርጉና ሰው አገኘኝ ምናምን ብላችሁ ማጭበርበር ትችላላችሁ ምናምን። ብቻ በጣም ደስ የሚል ጨዋታ ነው። ላይክ በጣም በጣም ደስ የሚል ጨዋታ ነው። ስለዚህ ምን ታደርጋላችሁ? የሚሰራ ነገር የምትሰሩት መስላላችሁ፣ የተሰራ ነገር ሄዳችሁ አፍርሳችሁ ጥፍ ትላላችሁ፣ የሆነ ቦታ ቁጭ ትላላችሁ፣ የሆነ ቦታ ትደበቃላችሁ፣ ሰው ሲመጣ እዛው ጥፍ አርጋ መግደል ምናምን እንደዚህ ነው። እና የሆነ ስትራቴጂ ጌም ነው እና ደስ የሚል ጌም ነው። ተጫወቱት። እኔ ደስ ብሎኝ እጫወታለሁ። ለአሁን አንድ ጨዋታ እስኪ ፋይንድ ጌም ብዬ ኢምፖስተርም ከሆንኩ ክሬሜትም ከሆንኩ አንድ ጨዋታ ተጫውቼ አሳያችኋለሁ። ከኔ ጋር ነው። እንደምታዩት ሮበ የሚለው እዚህ ጋር ጥግ ላይ ያለው እኔ ነኝ። ስም ትሰጡና የራሳችሁን ስም ደን ፕሌይ ትሉታላችሁ፣ ፋይንድ ትሉታላችሁ ጌም።
ያው እየተንቀሳቀስኩ ነው 10 ሰው እስኪሞላ ድረስ ይተበቃል ዋናው ክሬት ያረገው ግሩፕ ክሬት ያረገው ነው ያረገው ሰው ነው ስታርት ማለት የሚችለው እንግዲህ እየተበቃኩ ነው ኢምፖስተር ሌፍት ዘ ጌም ኢምፖስተር ነበር ማለት ነው አያችሁ ስለዚህ 10 ስንሞላ ስታርት ይሏል እዚህ ጋር ቴክስት አለ ቴክስት መጻጻፊያ ከፈለጋችሁ ትጻጻፋላችሁ ከሰው ጋር ምናምን መግባባት ይችላልላችሁ ኤግዛምፕል ሄሎ እሺ ቶ ቴክስት ይገባላችሁ ታነባላችሁ ምናምን ግን ጌሙ ከተጀመረ በኋላ ሜሴጅ መጻጻፍ አይቻልም ምናምን ምናምን ስለዚህ እንደዚህ ያረጋችሁ ጻም ያው መግባባት ይችላልላችሁ ከሰዎቹ ጋር ምናምን በዲስኮርድ ሲሆን ደግሞ በጣም ይመቻል ነው ስለዚህ እስኪ እንጠብቀውና ካልሆነ ሌላ ግሩፕም ጆይን ማድረግ እንችላለን እዚች ጋር ያለችው አያት እዚች ጋር ካስተማይዝ ይለኛል በቀኝ በኩል ሳረቅ ያው ከለሪን መምረጥ እችላለሁ ብላክ because I'm black black እስኪ ላርግና ይጋ ቴክስት ያው ይጻፋል ስታርት ሚንግ ኢዝ ማይክ ዴድ ማምን ብላ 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 እንትኑን ግሩፑን ክሬት ያደረገው ሰውዬ እታች እንደምታዩት ነው አሚን ኮዱን ማን ላይ ኮድ የሚለውን እሱን ነገር ቀድም ያሳያችሁ ኮድ ወይ በኮድ መግባት ይችላልላችሁ ወይ ክሬት ወይም ደግሞ ፋይንድ ጌም ነው ስለዚህ በኮድ ይሄን ኮድ ከተሰጣችሁ መግባት ይችላልላችሁ ማለት ነው ዲስኮርድ የሚያስፈልገው ለዚህ ነው እኔ አሁን ክሬት ካረኩኝ ኮዱን ብልክላችሁ ሁላችንም ጆይን አድርገን መጫወት እንችላለን ነው ስለዚህ ያው ይሄን ይመስላል እስኪ እንግዲህ እስካሁን ድረስ አልጀመረም ማን ምንም ሊጀምር አልቻለም እሺ እንውጣና አዲስ ጌም ጀምር እስሚ እስኪ እዚህ ጋር ደግሞ ከተጀመረ ቶሎ ተጀመረ በጣም ደስ ይላል እሺ ይለናል አሁን እኔ አሁን ክሮሜት ነኝ ማለት ነው ስለዚህ ኢምፖስተር አይደለሁም ክሮሜት ከሆንኩኝ ሰው ሲገደል ማየት አለብኝ መከታተል አለብኝ ምናምን እንጫወቱን በአጠቃላይ ታዩታላችሁ ታስኮች አሉ ታስኮች እየፈለግን አሁን ለምሳሌ ይሄ እንደዚህ ዴድ ባዲ ሪፖርትድ ገና ከመጀመራችን ዴድ ባዲ ተገኘ ማለት ነው ነጩ ሙቷል እስኪ ቴክስት ላይ ንግባ ፒንክ ነው ይላል እሺ ዌር ፒንክ ነው ስለዚህ ፒንክ ኢምፖስተር ነው ያሉ ነው ሁሉም እስኪ ሌት ሲ እኔ ግን ምንድን ነኝ ለማንኛውም ኦኬ ኢትስ ፒንክ ስለዚህ ፒንክ መረጥኩ እኔም ከመረጥኩት ፒንክ ሊወጣ ነው አሁን ኢምፖስተር ካልሆነ ግን ኪሳራ ነው ወዝ ደ ኢምፖስተር አያችሁ አይደል አሸነፍን ማለት ነው በጣም ቀላል ነው ባይ ዘ ወይ ቪክቶሪ ሶ ሌትስ ፕሌይ አገይን ኦኬ ሌትስ ሲ ኢምፖስተር ኮንኩ እስኪ እናያለን ኢምፖስተር ስትሆኑ ጌሙ በጣም ነው በቃ ደስ የሚል ጌም ነው የሚሆነው ላይክ ታቃጥራላችሁ ላይክ በቃ እናንተ እንዳላረጋችሁ ሰውን ማሳመን አለባችሁ መጨረሻ ግን አብላልታችሁ ሰውን አጣልታችሁ የነሱን ከው አስገድላችሁ ወይም ደግሞ እነሱ እንዲመርጧችሁ አረጋችሁ ራሳችሁ ማሸነፍ ነው አባችሁ ስለዚህ በጣም ደስ የሚል ጌም ነው ላይክ በቃ ስለምዱ ታይታላችሁ ኢምፖስተር ቦንኩና ፕሮሜት ነኝውንም እሺ ሌትስ ሲ ማጨነኝ እዚህ ጋር ስካን ማድረግ ያለ ቦታ እቺ ኢምፖስተር ስትሆኑ ምገቡባት ቦታ ነች ቀስ በቀስ ላይክ ታቁታላችሁ እንትም እሺ ባይዘይ ይሄም እንደ PUBG ፒንግ ምናምን ያስፈልጋል ይሄ የኮንትሮለር ሩም ነው ካሜራ ኮንትሮለር ማየት እንችላለን ፒንክ ገዳዩ ፒንክ ነው ፒንክ አይ ሶ ሂም
with the camera. It is pink. Ready? Pink and G and at long while. What's up? So I shall nothing while it's now. Yet I yes alone. But I'm yet I know later. Victory, let's try again. Ski imposter skin scoundress skin chavotna carona bazio and layalan. Five, four, three, two, one. Your pinging, yeah, yeah, too long. I am at us, Sam. I'm here. Come on, on comment name. Pingy, I am at out, pingano, at us, our rat. Oh, what catataling. Anyway, so it's a catataling, no report to Marago. Tolo and then Lally. Oh, ho, ho. Cayun and Alam non. አሁን ቀይ በርቱ የነበረው አሁን እንትን ነበር አበላሽቶት ነበር ሰውየው ኢምፖስተሩ ማለት ነው አሁን ያሉት ሰዎች ናቸው እዚህ ጋር ማንንም እንዳታምኑ ባይ ዘይ አም ከባድ ነው ማመን ማመን የሚባል ነገር የማመን ጧት ራም ያስጠላጧት አይደላችሁ በጣም ደስ ቢል ጧታ ነው ግን በጣም በቃ ማመን ይልባ ኦ አው Meski discussion nggak balen, ba Discord juga nih orang namanya negar nabar electrical who oh black I think black and it okay black zaman bro electrical lah menilan kau meski imano red has left the game brown safe okay Dark blue. I think it is black. Mechanism. Scoundrels. Minimum. Alayam. Ganze mablo no yorrello. So. Skill maniyo. Mani. Tekoran merichello. She. Mechanism. Dark birthday safe. I don't know. Oh, selesai samari only barrel now. Samari gadayu kona, barrel gadayu kalona, and kromita chana atanwal. Was not the imposter. Ayacho, kromita chana atanwal. Selesai ahon, tholo me marne lebben. But I'm rik tayani black no miono. Ito me bigay katatalwalo, imenda merage. We'll see lamon niyo. Yetida. Yetida. What the fuck? Where is he? Black no. Everything. Oh, ping. Ping. What happened? Don't know. What just happened? Dude, ping sos metu igabal, igabal no. Ashi, laman ngam temel kacu cie, wadah cuci subscriber cie, lazari cie lacu ena baru ini ena bar, bet am kallan no, bet nishum bion daga bal sur ketanya neng, dana ulunling. Terima kasih betul link sekarang terus sekarang dengan yang dan online anda segera lo ciao.